በውጭ ሀገር ሲኖሩ የሀገሩን ትዝታ የሚቀሰቀስ ነገር ቢኖር አመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ ባህሎ አብሮት ተጓዝ ያክል ቤተኛነት ሰማውታል። ዱካም ሬስቶራንት ምርጥ ምርጥ ሳንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ ጮማ ከቡሩንዶ የሚመተርበት የጥሬ ሥጋ አምሮቶን የሚወጡበት ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የቪአይፒ ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቆ ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ ከቤቱ ከውበቱ ከመስተንግዶ አመርቂነቱ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኖ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱካምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት፣ ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት። ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200,000 ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን። ይህ አዋዜ ነው። ሲጋራዋን ምጥጥ አድርጎ ነው የሚስባት። አልቃ ጣቱን ካላቃጠለችው በስተቀር አይጥላትም። ዲማ ይባላል። የዩክሬን ብርጌድ አዛዥ ነው። 800 አባላት ያሉት ብርጌዱን ይዞ የፋሙ የጋሙ ውጊያዎች ውስጥ ተሳትፏል። በቅርቡም ምስራቃዊቷ ስትራቴጂካል ከተማ ፖክሮቭስክ አጠገብም ተዋግቷል። አሁን ከነገ ዛሬ በራሽያ መዳፍ ተጨበጠች በሚል ቋፍ ላይ የምትገኝ ከተማ ሆናለች። አሁን ዲማ በቃኝ ብሏል። ከ800 የብርጌድ አባላት ውስጥ የተረፈ የለም። ብዙዎቹ ተገድለዋል ወይም ክፉኛ ቆስለዋል ይላል። ብርጌድ አዛዥነቱን ትቶ ኪየቭ ውስጥ የጦር ኃይሉ የቢሮ ሠራተኛ ሆኗል። ሲጋራዋን እየማገና ቡናውን ፉት እያለ ከጋዜጠኞች ጋር እያወራው ከቢሮ ደጃፍ ላይ ነበረ። ከዚህ በኋላ ወታደሮቼ በዚህ መልኩ ሲያልቁ ማየት አይቻለኝም ይላል። 2 ዓመት ተኩል የፈጀው የራሽያ ጥቃት በርካታ የዩክሬን ተዋጊ ቡድኖችን አውድሟል። አዲስ የማጠናከሪያ ወይም ተተኪ ኃይል የለም። ቢኖርም አልፎ አልፎ የሚመጣ እንጂ መደበኛ አይደለም። ስለዚህ ወታደሮች ደክመውና ዝለውም ቅያሬ የለም። ሞራላቸው ተሰብሯል። በተለይም የባሰባቸው ከፖክሮቭስክና ሌሎች ምስራቃዊ ግንባሮች በኩል የሚዋደቁ እግረኞች ናቸው። የራሽያ ዳዴ እርምጃ አልቆምም ብሏቸዋል። ሲኤንኤን በዚያ ግንባር በኩል በቅርቡ ያዋጉ 6 አዛዦችና መኮንኖችን አውርቷል። 6ቱም በአንድ ቃል ያሉት
የጦሩ እየከዳ መጥፋትና አልታዘዝም ባይነት መስፋፋቱ ነው። በተለይ በአዲስ ምልምል ወታደሮች በኩል። በነገራችን ላይ በዚህ ዘገባ ላይ የሚጠቀሱ የወታደሮች ስም የተቀየረ ነው። መናገራቸው እንዳያስጠይቃቸው ሰክተው ነው ይላል ሴኔ። ሁሉም ባይባል እንኳ አብዛኞቹና አብላጫዎቹ ቦታቸውን እየለቀቁ ይጠፋሉ ብለዋል። በአሁኑ ሰዓት ምድቡ ፖክሮቭስኩስ በመዋጋት ላይ የሚገኝ አዛዥ ወታደሮቹን የሚያስበረግጋቸው የበዛ የጠላት ሰው አልቦች መድፍና ሞርተሮች ናቸው ብለዋል። አንድ ጊዜ የውጊያ ስፍራቸውን ከያዙና በሕይወት ከተረፉ በኋላ ተመልሰው አይመጡም። ወይ ቦታቸውን ይተዋሉ፣ ውጊያ አንገባም ይላሉ፣ ወይም ከጦሩ የሚሰናበቱበትን መንገድ ይፈልጋሉ ሲል አክለዋል። ከጦርነቱ መጀመሪያ ወራት ምልምሎች በተለይ ያሁኖቹ ብዙዎቹ ወደ ጦርነቱ የሚመጡት አማራጭ አጥተው በግዳጅ ብቻ ነው። በአዲሱ የዩክሬን የክተት ሕግ የተመለመሉ ናቸው። መንግሥት ካልበተናቸው በስተቀር በሕጋዊ መንገድ ከውትድርና መውጣት የሚችሉበት መንገድ የለም። ልዩ ፍቃድ ያስፈልጋቸዋል። የጦሩ የዲሲፕሊን ችግር የጀመረው ቆይቷል። በተለይ የባሰበት ግን ባለፈው ክረምትና ጸደይ ነበረ። የአሜሪካንን ወታደራዊ እርዳታ ለማግኘት የፈጀው ወራት ከፍተኛ የተተኳሽ እጥረትና ግዙፍ የሞራል ስብራት ይፈጠረ ነበረ። ብዙ ወታደሮች በዛን ወቅት ለሲኤንኤን እንደነገሩት ጥሩ ቦታ ላይ መሽገውና ጠላት እየቀረበ ሲመጣ በግልጽ እያዩም የሚተኩሱት በቂ የመድፍ ቅንቡላዎች አልነበሯቸውም። በዚህ ሁኔታ ላይ ሆነው ፊት ለፊት ለሚፈጣፈጠው እግረኛቸው የመድፍ ሽፋን ለመስጠት አለመቻላቸው አሁን ድረስ በጸጸት ያቃጥላቸዋል። የእኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ድረሳችሁ እያለ መልካም ምኞቱን ይገልጻል። የእኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኑ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሉት የ20-በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖራል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960506011 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ መልካም አዲስ ዓመት። ኑሯቸው ጉድጓድ ውስጥ ነው። ቀኑ ይረዝማል። 24 ሰዓት ውጊያ ላይ ናቸው። መተኮስ ግን አይችሉም። የመድፍ ቅንቡላ ኖሮን ቢሆን ኖሮ፣ መተኮስ ችለን ቢሆን ኖሮ ራሽያኖች ብልጫው አይኖራቸውም ነበር ይላል በተቀየረ ስሙ አንድሬ ሆረዝኪው ወታደራዊ መኮንን ነው። ራሽያ መዳፏ ውስጥ ልታስገባ ውጊያ ያፋፋመችባት ያሲቫር ራሽያ መዳፏ ውስጥ ለማስገባት ውጊያ ያፋፋመችባት የያሲቪያር ከተማ አውደ ግንባር አዋጊ ነው። የ59ኛ ሞተራይዝድ እግረኛ ብርጌድ አዛዥ ነው። በየሦስትና 4 ቀናት ወታደሮችን ከግንባር ወደ ኋላ ከኋላ ወደ ግንባር ለማቀየር ቢሞክርም ቁጥሩ እየጨመረ የመጣው የራሽያ ሰው አልባ አያላውስም። ከመሞት መሰንበት ብለው እዛችው ቦታቸው ይቆያሉ ብለዋል። ወታደሮች ከቦታቸው ሳይቀየሩ 24 ሰዓት እየተፋለሙ አንዳንድ ጊዜ 20 ቀናት ይቆያሉ ብለዋል። የጦር ግንባሩ እየከፋ ሲመጣ ቁጥራቸው እያደር እየገፋ የመጡ ወታደሮች ውጊያውን መተው ጀምረዋል። በ2024 የመጀመሪያዎቹ 4 ወራት ብቻ አቃቢያን ሕጎች የግዳጅ ቦታቸውን በመልቀቅ ወይም በመክዳት 19,000 ወታደሮች ላይ የወንጀል ክስ መስርተዋል።
በአገሪቱ መከላከያና የደህንነት ኃይሎች ውስጥ የሚያገለግሉ ዩክሬኖች ቁጥር ከአንድ ሚሊዮን በላይ ነው። ከቢሮ ሥራ እስከ ጦር ግንባር ፍልሚያ በርካታ መኮንኖች እነዚህን ክዳቶችና ያለ ፍቃድ መኮብለሎችን ለበላይ አካል አያመለክቱም። ይልቁንም ወታደሮች በፍቃዳቸው ያለ ቅጣት እንዲመለሱ ማግባባትን ይመርጣሉ። ይህ መንገዳቸው ወይም አያያዛቸው በጣም እየተንሰራፋ በመምጣቱ ዩክሬን ራሷ ከዚህ በፊት ተጠያቂ ያደርጋቸው የነበረውን ሕግ ለውጠዋለች። ወታደሮቹ የከዱት ወይም የጠፉት ለአንድ ጊዜ ከሆነ አይቀጡም። ሁሉ ነገር የባሰው በፖክሮቭስክ ግንባር ነው። የራሽያ ጦር በዳዴ የመግፋት ጽናቱ አሁን ወደ ግስጋሴ ተቀይሯል። አብሮም የዩክሬን መከላከያ ተፍረክርኳል ይላሉ ፕሬዚደንት ቭላዲሚር ፑቲን። የዶንባሶቹን ዶነትስክና ሉሃንስክ ከተሞችን መጠቅለል የጦርነታቸው ዋና ዓላማ መሆኑን ግልጽ አድርገዋል። ይችን ቁልፍ ወታደራዊና የአቅርቦት መናሪያ ከጨበጡ ዓላማቸውን ከግብ ከማድረስ አኳያም ግዙፍ እመርታ ይሆናል። ወታደሮች በግንባሩ ያለውን የዩክሬን ሁኔታ ሲገልጹት እንደ ግራዋ እያጎመዘዙት ነው። ዩክሬኖች በቁጥርም በመሳሪያም ተበልጠዋል። አንዳንድ አዛዦች ለእያንዳንዱ የዩክሬን ወታደር 10 የራሽያ ወታደሮች ደግነውበታል ሲል ያስቀምጣል። አንድ ስሙ እንዳይጠቀስ የፈለገ አዋጊ መኮንን በዩክሬን የተለያዩ ተዋጊ ምድቦች መካከል ያለው የግንኙነት ወይም ኮሚኒኬሽን ደካማነት ትልቅ ችግር ሆኗል ይላል። ያሉበት ሁኔታ አስኮናኝነት እንዳይታወቅባቸው በማፈር የጦርነቱን እውነት ሙሉ ገጽታ የማይገልጽቡ ሰራዊት አባላት አሉ። በሰሜን ዶነትስክ የተሰማራ አንድ አዛዥ ለምሳሌ ከግራው በኩል የነበረ ተዋጊ ምድብ ሳይነግራቸው ቦታውን ጣጥሎ በመሄዱ ግራ ጎናቸው ለራሽያ ጥቃት መጋለጡና መረመጡን ይናገራል። በዩክሬንና በራሽያ ኩርስክ ግዛት ድንበር መካከል የሚገኝ አንድ የተዋጊ መሐንዲሶች ቡድንም ከሲኤንኤን ጋር ቃለ ምልልስ አድርጎ ነበረ። በፊት ከነበሩበት ደቡብ ፖክሮቭስክ ግንባር ተቀይረው መጥተው ነው። ከመካከላቸው አንዱ ስለ ኩርስክ የዩክሬን ዘመቻ ሲናገር ከቮሎዲሚር ዘለንስኪና ከጦር አዛዣቸው ሲሪልስኪ እጅግ የተለየ ነገር ያነሳል። ግራ ግብት ያለ ነገር መሆኑንም ይጠቅሳል። ራሽያ መግባት ምን የሚሉት ነገር ነው? ምክንያቱም በዚህ ጦርነት አፈራችንንና አገራችንን መከላከል ነው የነበረብን። አሁን በሌላ አገር ግዛት ውስጥ እየተዋጋን ነው ብሏል። መሐንዲሶቹ 40 ኪሎ ግራም የሚመዝን የሥራ መሣሪያ እየጎተቱ መሄድ ያለባቸው ጓዘ ብዙ ናቸው። በድካም ዝለዋል። በፖክሮቭስክና በኩርስክ መካከል ያለባቸው ግዳጅ በድካም ድቅቅ አድርጓቸዋል። 2 ዓመት ተኩል ሙሉ ለውጥ የለም፣ መድከም መዛል ብቻ። ይህ አዋዜ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ አደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200,000 ብር ጀምሮ ነው። የፕሮጀክት ጽህፈት ቤታችን ፕላቲኒየም ፕላዛ 4ኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን የኛ ማይክሮ ፋይናንስ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላምና በጤና ድረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮ ፋይናንስ ብቃት ባላቸው ባለሙያዎች የተደራጀ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኑ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሉት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው።
ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖራል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960506011 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ መልካም አዲሳ። በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቀስ ነገር ቢኖር አመት ባለው በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ ባህሎ አብሮት ተጓዚ አክል ቤተኛነት ሰማውታል። ዱካም ሬስቶራንት ምርጥ ምርጥ ሳንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ ጮማ ከቡሩንዶ የሚመተርበት የጥሬ ሥጋ አምሮቶን የሚወጡበት ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የቪአይፒ ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቆ ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ ከቤቱ ከውበቱ ከመስተንግዶ አመርቂነቱ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኖ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱካምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት፣ ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበርሃ። መልካም አዲስ ዓመት።